በኢትዮጵያ በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት በተለያዩ ችግሮች ውስጥ ለሚገኙ ወገኖች የገንዘብ ድጋፍ እንዲደረግ የሃይማኖት አባቶች ጥሪ ያቀረቡ። የሃይማኖት አባቶቹ በጋራ በሰጡት ጋዜጣዊ መግለጫ እንዳስታወቁት የሁሉም ቤተ እምነት አስተምህሮ መደጋገፍና በአንድነት መቆምን እንዲሁም ደግሞ በችግር ውስጥ የሚገኙ ወገኖችን መደገፍን ይሰብካል ብለዋል። በዚህም የሃይማኖት አባቶቹ የገንዘብ ሚኒስቴር ለዚህ ዓላማ በከፈተው የኢትዮጵያ ንግድ ባንክ የሂሳብ ቁጥር መመኑ ድጋፉን እንዲያደርግ ጥሪ ያቀርባሉ። ችግሩ የሚፈታው ልብስ በመስጠት እቃ በመስጠት የሚል ሳይሆን በገንዘብ ብቻ ሰዎችን እንዲረዱ ወገን እንዲረዳ መግለጫ መስጠት አለብን ብለን በገንዘብ ሚኒስቴር የተከፈተ የባንክ አካውንት ይገኛል። እሱን አሁን ይገልጻለሁ። በኢትዮጵያ ንግድ ባንክ 1049645901 ለመግለጽ ድጋሜ 1 3 ጊዜ 0 4 9 6 4 5 9 0 0 1 ክርስቲያኑም ሙስሊሙም በህብረት በአንድ ላይ ሆኖ ህዝቡ ለህዝቡ እንዲደርስ አደራ ለማለት ነው። እኔም በተለይ ለህዝባችን በሙሉ ይሄንን አደራ ስሰጥ ለካቶሊካውያን መመናንም በተቻላቸው መጠን ሁላቸውም ለወገን የሚደርሰው ወገን ስለሆነ በዚህ በተደረገው ጥሪ ላይ ሁላቸውም የገንዘብ መዋጮ እንዲያደርጉ አደራ ማለት እወዳለሁ። ህብረተሰባችንን ተከታዮቻችን ምእመናኖችን አሳምነን በየመስጂዱ በየቤተ ክርስቲያኑ እንደዚሁም ከመናቃቸው ባለሀብቶች ከግለሰብ ከተለያዩ አካላት ገንዘብ ሰብስበን ወደ አካውንት እንድናስገባ ተስማምተናል። ስለዚህ የብር ባንክ ሂሳብ ቁጥር የኢትዮጵያ ንግድ ባንክ 1 4 9 6 4 5 9 0 0 1 በዚህ ግጭት ውስጥ ለተጎዱ ወገኖቻችንን ለማቋቋም እንድንደርስላቸው በአላህ ስም ጥሪዬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። የሃይማኖት አባቶቹ ለወገን በመድረስ የእምነት ግዴታችንን እንወጣ በሚል ሐሳቤ በሰጡት ጋዜጣዊ መግለጫ ላይ ምእመኑ እርዳታ እንዲያደርግ ጥሪ ከማድረግ ባለፈም በሰሜናዊ ኢትዮጵያ ያለው ችግር በሰላም እንዲፈታ ያላሰለሰ ጥረት እናደርጋለን ብለዋል። ዘገባው የሪፖርተራችን የሰላማዊት ሽፈራው ነው።